የነጻነት ልሞክር? አዎ በደስታ። በርግጥ ድምጽ አሁንም አልተሻለም። ከኮሮና ብዙ ባላገገምኩም። ኦሆ ሁሉን ትቼ አንተው ጋር አውጥቼ ያሳቤን ኦሆ ሳልደብቅ ምነው ነግሬ የልቤን የኔ አመል ወለላ ያገዳ ጥንቅሺ ፍቅር ልመግብ አንገትክን ጠቅቼ አይኖ ቼእያዩ እኔ አንተን አልተውም ፍቅር ካንተ ሌላ ለልቤ አይገባው ለልቤ አይገባው። አለቅሽ ሙሉ ለሙሉ ኮሮና ነው ሳይነስ አለብኝ። አዎ ና ትንሽ ስግጥ ይላልና በርግጥ የመድረክ በጣም ድፍረት የለኝም። አሁን ራሱ እየተንቀጠቀጥኩ ነው ብዙ ያልኩትና ትንሽ እንደውም ከንግግር መስፈን ይሻለኛል። መስፈኑንም ትንሽ አበለሽውት መሰለኝ ይቅርታ። አሁን ባዲሱ ሙዚክ ቪዲዮዎች ላይ አባትሽ ኮስታራ ናቸው። አዎ አብሮሽ የሚሰራ ሰው በአጭር ቀሚስ ሆነሽ እንዲህ ብድግ እንዴት አወቅ? መኪና ውስጥ ይዞ እርግጠኛ ነኝ በአባትሽ ወጋ አጥባቂነት እንዲህ የሚሉ ይመስለኛል። ላንቺ ስልክ ሰጠውት ማለት ነው መጀመሪያ ገና ከለር ምናምን ሳይሰራ እስኪ ያው በቃ እንትን ይላል ምናምን እየተባባልን ከማዘርጋ አየውና ሲያንጠለጥለኝ በቃ እንዲህ አላለቀም እኮ አብባየው በቃኝ ጨርሻለሁ በቃኝ አልፈልግም እንዲያረገው ስልኩን ማለት ነው አልፈልግም ማለት። ከዛ እሱ እሱኛው ሐሳቡ እንዲወጣለት ደሞ ማዘር ከወጣ በኋላ ኮሜንቶችን ታነባለታለች። ጀግና ምናምን ያኔ ልጅ ናት እንደዚህ ተባለች ምናምን ይላል። ያንን የመጀመሪያውን ስታ ተረሳው በቃ የከበዳቸው ምንድን ነው? አጭሩ ቀሚስ ነው ወይስ መያዝ መንጠልጠልሽ ነው? መንጠልጠሌ እንዴት? እኔ ሰፈር ውስጥ እንኳን ከወንድ ጋር ማለት የሰፈር ወንድ የሰፈር ልጅ ራሱ ሰላም ማለት ምናምን ፈራለሁ። ፋዘር ኃይለኛ ነው አይወድም። ኮስተር ያለ ነው። ከወንድ ጋር የተውሽ አይደል? እንደነገርኩ ሻለቃ ነው። መሳሪያ እንኳን ባይኖረው በከዘራ 20 ዓመቷ ላይ ነው ያገባችው። 21 ላይ ወልዳለች። አሁን ለማዘር አንቺ አርጅተሻል? አዎ። ግን የሚገርም ነገር ለፋዘር 23 ዓመት ሞላኝ እኮ እናቴ በሀያ አመቷ ነበር ያገባችሁ እና ምን ይመስልሃል እኔ ባስብ ምናምን ስለው ይጂ ገና ልጅ ነሽ ምንድን ነው 29ስ ቢሞላሽ ገና ልጅ አይደለሽ እንዴ ምናምን ነገር ይለኛል። ሱበኛ ጊዜ ነው አይፈልግም። አዎ በደንብ ስሪ መጀመሪያ በራስሽ ቁሚ ነው የሚለኝ ፋዘር። ቤተሰቦች ከዋናው መስሪያ ቤት አለም ፀሐይ ነኝ አወቅሽኝ ምናምን የረሷትን ሰዎች ሁሉ በቃ ልጄ አውጥታለች ዘፈን እና አዳምጡላት፣ ላይክ ሼር አድርጉ። ወንዲ ማክ ሚለው ውስጥ ገብታችሁ ከዛ ቤቲ ሼር ግን የቀረስኳት አለ ግን እናቶች ደስ ያለ ማስታወቂያ ሲሰሩ እየደው